ላንድስኬፕ ማሳየት አለበት እንትኑን ብቻ ሳይሆን ምናልባት ሪሰርች ላይ እንደዚህ አይነት መሬቶች ምን ጸባይ እንዳላቸው ይነግረናል። አሁን ከዚህ እንደሄዱ ነው ወደ ጥያቄ የሚሄዱት። ያየህ አንዳንድ ነገሮች እንትን ትላለህ ታገናዝባለህ ከተለያየ ነገር ጋር ከኢንቫይሮንመንት ጋር ታገናኛለህ ከዛ አንድ ትንሽ ነገር ስታገኝ አንዳንድ ነገር እዚህ ቦታ ቢሰራ እንደዚህ ቢደረግ የሚል ሐሳብ ጽፍ ጽፍና ተሰጣቸው የሚሰራ ጎበሰው ካለ ይጣቀምበታል። ደስ ይለዋል። አዎ ያነበበው ዕውቀት በወረቀት ላይ ነው የምትተወው። ይሄ አሁን ወላይታ ነው እንግዲህ ነገው የምታዩት። ከድልድይ ስንሻገር ወላይታ ነው። ይህ ሲዳማ ነው የወላይታ ነው ማለት ነው። ጥቁር አፈር ይዞ ይለዋል። እንዴ ብላ ብላቴ እንግዲህ ሚሊተሪ ካምፕና እስር ቤቱ ከዚህ በታች ነው ያለ። ወደ ውሃ የሚወርድበት ቀይ ማለት ነው። ቀይ አፈር ሊሆን ይችላል። አዎ ከሱ ጋር አገናኝቶናል። ምስቲ እንግዲህ እና ያለ ኢንፎርሜሽን የምናገኛለን። ከቻልን አዲስ አበባን ፋርም ኦፊስ ሄድና የተሰራው ስራ ምን ላይ እንደደረሰ ምን እንዳደረጉ እስቲ አንዳንድ ሰዎችን አነጋግራቸዋል። የሚታየው ተራራ ላሞታ ይባላል። በተራራው ጫፍ ላይ በ13ኛው ክፍለ ዘመን በቅዱስ ተክለ ሃይማኖት ዘመን የተሰራ የስላሴዎች ቤተክርስቲያን ይገኛል። የዛሬ 23 ዓመት ደቡብ ውስጥ የልማት ስራ ላይ ያለው መንገዱ በደንብ ያልተበጀና አደገኛ መሆኑን ሳላውቅ ተራራው ላይ ለስላሴዎችን ለማክበር በመኪና ወጥቼ በተአምር በህይወት ወደ ሶዶ ተመልሻለሁ። ሁልጊዜ ሳስበው ይዘገነነኛል። Can I come and let it be?
አሁን ቀጥታ ትሄዳለ ይሄ በላይ በኩል የመቀለሞላ ሰውም በደንብ በሚታቋት አይመስለኝም። ይሄ አርባ ምንጭ መንገድ ነው። በዚህ ነበር ይህ ጊዜ ወደዚህ ሶዶ ወላይታ ሶዶ። አሁን በዚህ ጋር ወደ ቀኝ ትታጠፍ ወደ ግራ ትታጠፋል። ዋና ማታም መላለስ ቦታ ነው። የቤት ተሰራበት በኋላ ተከራይቼ ሮድ ነበር። እኔ እና አንዴ ላይ ጓደኛ አበራ የሚባያ ትልቁ ቦዲ በኩል ያለ and
Ya hablo ante ver.
Thank you.
Thank you.
Y nada, volaste, tomando por la máscara media.
I'm not a good shot. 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 I'm not a good shot.
Thank you.
Let me see.